አንድ ዱስራ ነኝ ደታ ዲጋሪ ካሊ ደታም ካሊ ሳንት ግቱ ማይ ዳሊጁ የዚማ ከለከም ያ ወለም ለሰን ዘዚቹ ሃርሊም ዘን ማሰ ሃርሊም ዘን ታርሊ ኢንስቲታ ጀማ የስ ካቶም የማጆ የቴ አጆ ደሪስ ወለ ካሊ ደታ ዱክሩ ከይመንግናል ወለም ረቲ ወለም አርባቺ አነ ቸምቶሊ አፕስ ሞዛር አምስ ባቹ Hayır, bir kere bir de sorsak. Hastanede sorsak.